يومي سمنت على سمنت لذلك لو نبابو اغزابير لم يودت عند حسابوم لا تترروت عند حسابوم لا تترروت ايه عند حسابوم ميلو يغزابيرن بروجرام ويم اكد نو مياسايو عند نجر اندي اسبي نبر اندي اكجي نبر دمن لو عينت لم يودت عند حسابوم لا تترروت بلو سيل بغزابير اكد مسرت ስለተጠሩት ነው እናገረውና ለነኚ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል ቁጥር 28 ቁጥር 29 ጋር ደግሞ ሲመጣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ብሎ ይጀምራል ከዚህ ቀጥሎ ያሉ ሐሳቦች በላይኛው ላይ የተደገፉ ናቸው በየትኛው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ምንድነው በኩር ማለት አሁን በኩር የሚለውን ስናይ የመጀመሪያ ማለት ነው አይደል ወይም ወግኛ አንገፈ ይባላል አማርኛ አንዳንዴ አንጋፋ ብለው ይሉታል ሶ ስለ በኩርስና አነሳ ለምሳሌ እስራኤልን በግብጽ ያለውን በኩርስ ያጠፋ እግዚአብሔር እስራኤልን በኩር ግን አስቀርቶ ነበር ፋይናሊ እስራኤል ለኔ የበኩር ልጅ ነው ብሎ ለእስራኤል ይናገራል እስራኤል ከመድር ህዝብ መካከል ለመጀመሪያ ጊዜ ያወቀው ለመጀመሪያ ጊዜ ደግሞ ለራሱ እንዲሆን ያደረገው ህዝብ ነው እስራኤል በኩርነት እንደዚህ ሆኖ ያለ አዲስ ኪዳን ላይ ደግሞ ስንመጣ ክርስቶስን ነው በኩር ያደረገው እግዚአብሔር ደን ምንድነው ከታች የተዘረዘሩ ነገሮች ለምንድነው አላማቸው ብላችሁ ካላችሁ ክርስቶስን በኩር ለማድረግ ነው ምን ከተለው የተዘረዘሩት አስቀድሞ ያወቃቸው የወሰናቸው የጠራቸው ያጸደቃቸው ሚለው ማለት ሶ ሁለት ነገር ነው አሁን የክርስቶስ በኩርነት ከተለው ደግሞ ወንድሞች ይላቸዋል ከክርስቶስ በኋላ ደግሞ የሚመጡት ወይም አማኞች ማለት ነው ስለዚህ ክርስቶስ በኩር እንዴት እግዚአብሔር ልጅ ሆኖ በመገለጥ ለመጀመሪያ ጊዜ ፕላስ ሪዘረክሽን ላይ ስንመጣ ክርስቶስ በኩር ነው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የመጀመሪያ ይሆን ዘንድ ፊተኛ ይሆን ዘንድ ዘን እንደ ዴስቲኔሽን የልጆቹ የተጠሩበትን ደግሞ ምክንያት ያስቀምጣል ለምንድን ነው የተጠሩት ምንድነው ለሚለው የልጁን መልክ ይመስሉ ዘንድ የሆነ ታርጌት አስቀመጠ እግዚአብሔር ዛጋኑ ምትደርሱት ብሎ የሆነ ቦታ ከልሉ አስቀምጧል ስለዚህ እነዚህ ሰዎች ሲወለዱ ዳግም እዛ ቦታ መድረስ ነው አላማቸው ሲጓዙ የት ነው የምትሄዱ እዛ ቦታ ወዴት ይሄድ ከነ እዛ ጫፍ ጋር መድረስ ነው የምፈልገው ጉዞ ጀምሯል ኦሬዲ ይሄ ጉዞ ደግሞ አልቀም የሚያልቀው መቼ ነው ልጁን ስንመስል ነው ልጁን ደግሞ ፉሊ አሁን አንመስልም አንድ ቀን ፐርፌክሽን ሲመጣ በክርስቶስ መምጣት ያን ጊዜ ሙሉ በሙሉ ወደዛ ታደርጉ። ሶ እዚህ ክፍል ውስጥ አሁን ጳውሎስ ሊያንጸባርቅ የፈለገው በእግዚአብሔር የተመረጡ ብቻ የሚል አይነት ሐሳብ ማንጸባረቅ አይደለም ዋናው ነገር። እግዚአብሔር ክርስቶስን በኩር አድርጎ አስቀምጧል። ከዛ በኋላ ደግሞ የሚመጡት ለሱ ወንድሞች ናቸው። ዘኔ እነዚህ የወንድሞች መምጣት አላማው ደግሞ የሱን መልክ መምሰል ነው ይያለ ያለውና በዚህ ሂደት ውስጥ ግን የእግዚአብሔር እቅድ የድነታችን መጀመሪያ መሆኑን ነው የሚያሳየው እኔ ድናለሁ በእያላስብኩም አላቀድኩም እናንተም እግዚአብሔር ግን ለድነታችን ቀድሞ ፕላን አድርጎ ነበር አሲሆል ማለት ነው አበበን ከበደን አበበችን አልማዝን የሚል የለም ዘፍጥረት 3 ላይ የሰውን ዘር ሁሉ የሚተካው አዳም ነው ወደቀው የሰውን ዘር ሁሉ የሚተካው አዳም ሲወድቅ በወደቀበት ስፍራ ላይ እግዚአብሔር ራሱ ድነትን ላውንች አደረገ አስተዋወቀ ወደፊት ከሴት የሚወለድ እርሱ ራስህን ይቀጠቅጣዋል ብሎ የሰው ልጅ የተነጠቀው ስልጣን የሚመልስ
መሲህ ከሴት የሚወለድ እንደሚመጣ ተናግሮና ያለ ዘን በዚህ ሂደት ውስጥ ለምሳሌ ክርስቶስ ዓለም ሳይፈጠር በፊት በታረደው በግደም አይደለም ይለው መጽሐፉ የክርስቶስ መምጣት ቀድሞ ፕሮፖዚት ያደረገ ነገር ነው ደን ብዙ ጊዜ እንደያለ ነገሮችን ስናነሳ እግዚአብሔርን ሰው አናርገው ብዙ ሰዎች እንደዛ ነው የሚያምንተን ምን ኢንተርፕሬት የሚያደርጉትና እግዚአብሔር ሶስት ልዩ የሚያደርጋቸው ባህሪያቶች አሉት አንደኛው ኦምኒፖተንት ነው ሁሉን ቻይ ነው ሁለተኛው ኦምኒሲየንት ነው ሁሉን ያውቃል ሶስተኛው ኦምኒፕረዘንት በሁሉ ስፍራ ይገኛል ደን እግዚአብሔር ከእውቀት አንጻር ወደፊት የሚሆኑ ነገሮችን ያውቃል አያውቅም ምንም ጥርጥር የለው የምድር ሂደት በሱ እቅድ የተቀመጠ ነው ምድር መቼ እንደምታልፍ ያውቃል ፍጻሜው መቼ እንደሚሆን ያውቃል ቶታሊ የትኛውንም ነገር ያስቀመጠው ራሱ ይህንን ደግሞ በመጽሐፍ ውስጥ ተገልጦናል ድንገት የሚመጣበት ነገር የለም እግዚአብሔር ጋር ድንገት የሚሆን የለም ወይ አላሰብኩትም ነበር የሚል ቋንቋ እኛ ጋር ነው የሚሰራው ለዚህ ነው አዳም በወደቀበት ቅጽበት ወደፊት ከሴቲቱ የሚወለድ ብሎ ቀድሞ ፕሮፖዝ ያደረገው ነገር ነው ይፋ ያደረገው ያውቃል ምንም አይነት ነገር ዘን ሁልጊዜም ደግሞ አንድ ነገር እንደ ርዕስ አድርገን ስናነሳ የመጀመሪያው ነገር ከእግዚአብሔር ባህሪ አንጻር የእግዚአብሔር ባህሪ ምንድን ነው ካለን አንዱ ግልጹ በድነት ውስጥ እንኳን የተገለጠው ጻድቅነቱ ነው እግዚአብሔር ጻድቅ ስለሆነ ነው በኃጢአት ላይ ፈረደው ውሳኔ ሰጠው እግዚአብሔር ጻድቅ ከሆነ አያዳለም ማለት ነው እግዚአብሔር ጻድቅ ከሆነ ኃጢአትን ይጠላል ኃጢአተኛውን ይወዳል በኃጢአት ላይ ግን ፔናሊቲ ምንም ቢሆን አይቀር 40 ቀን ጾም አይብትጸልይ እንደው ለወንጌል ተፈነከትኩ ብትል ኃጢአትን ካደረክ ኮንሲኩዌንሱ ፔናሊቲ ነውና ቅጣቱን ተቀበላል ዘን እግዚአብሔር ጻድቅ ከሆነ አበበን ኃጢአቱን ይቅር ብሎ የከበደን ኃጢአት ይቅር የማይልበት በአበበ ኃጢአት ላይ ፈርዶ በከበደ ኃጢአት የማይፈርድበት ምክንያት ምንድነው ዝም ብለን ከባህሪው አንጻር እንኳን ጻድቅ ነው ከተባለ የሰው ዘርን የሚወክለው አዳም ነው የሰው ዘርን ወክሎ ነው እዛ ጋር የተናገረው እኮ ከሴቲቱ የሚወለደው ብሎ ያለው ሶ ከባህሪው አንጻር እንኳን ስናይ ለእንትና ይከፈልለት እንትናን ግን ተውት ምንድነው መስፈርቱ እንዲህ ከሆነ አዲስ ኪዳን ላይ የተገለጠው የእግዚአብሔር ፍቅር አንኮንዲሽናል ነው የምንለውን ፉርሽ ያደርገዋል ጠላቶች ሳለን ወደደን አይደለም የሚለው መጽሐፍ ሌሎቹ ጠላት አይደሉም ማለት ነው ያልዳኑት እግዚአብሔር በቃ ጠላት ጠላቱን ነው የሚወደው ማለት ነው በእንደዚህ አይነት አፈታት ከሄደ ሶ አንኮንዲሽናል ነው ብለን ካልን ፍቅሩ እንዴት ነው ምርጫው ደግሞ ኮንዲሽናል የሚሆነው ኮንዲሽናል ለመሆንስ ምንድነው እስቲ የተወደድንበት አሁን ተመርጠናል እኛ ብቻን የሆነ ወገን ነው ለምንል ሰዎች ሁለቱ እርስ በርስ የሚፋለስ ነው እዛ ጋር እግዚአብሔር ፍቅር አንኮንዲሽናል ነው የተወደድንበት የሚለውን ያፈርሳል ስለዚህ እግዚአብሔር እንደ ኢሳኮርና እንደ ቴዲ ነው ማለት ነው እንደ ካሳው ነው ማለት ነው የሆነ እንትን ሲል ይወዳል የሆነ ደግሞ ነገር ሲሉት ይጣላል አቃጫው ታይ ሰውኛ አስተሳሰብ ሌላው ከእግዚአብሔር ባህሪ ውጪ ደግሞ ከመጽሐፍ ቅዱስ አጠቃላይ ሐሳብ ጋር ነው ማየት ያለብን ብሉይ ኪዳን አለ አዲስ ኪዳን አለ የብሉይ ኪዳን ዓላማ ምንድን ነው መሲህ ይመጣል ለሰው ልጅ የሚያድን መሲህ የአዲስ ኪዳንስ መጥቷል ነው ብሎ የሚልን አይደል ብሉይ ኪዳን ላይ አንድ የተመረጠ ህዝብ ብቻ ነው የነበረው በእነሱ አማካኝነት ዓለምን መድረስ ነበር እግዚአብሔር የሚያስበው አልታዘዙለትም በፍቅሩ አልጸኑ በገዛ እጃቸው ነው የተውት ማስተዛዘኛ የሚሆን ሐሳብ አዲስ ኪዳን ላይ እናገኛለን
በወንጌል